ከጥንት ጀምሮ እኛ ሰዎች በአካባቢያችን ያሉትን እንስሳዎች እና እፅዋቶች ስናጠናና ስንሰይም ቆይተናል። ከ17ኛው ክፍለ ዘመን ጀምሮ ደግሞ ተመሳሳይ የሆኑ የተቀናጁ አሁን ሳይንሳዊ የሚባሉ ዘዴዎችን በመጠቀም ይህ የእንስሳና የእፅዋት ጥናት ጠንክሮ ቀጥሏል። እስከ ዛሬ ድረስ ወደ 1.7 ሚሊዮን የሚሆኑ እፅዋትና እንስሶች ይታወቃሉ፣ ተመድበዋል፣ ስም ተሰይመዋል ማለት ነው። አዲስ እፅዋት ወይንም አዲስ እንስሳ ሲገኝ አብዛኛው ጊዜ በተፈጥሯዊ መኖሪያ ቦታ ወይንም በናቹራል ሃቢታት ውስጥ ነው የሚጠናው። ነገር ግን አንዳንዴ የተገኘው እፅዋት ወይንም እንስሳ ወደ ላብራቶሪ ማምጣት ያስፈልጋል ለበለጠ ጥናት ወይንም ወደ ትምህርት ቤት ወስዶ ለማስተማሪያነት መጠቀም ሊፈልግ ይችላል ወይንም ወደ ሙዚየም ተወስዶ ህብረተሰቡን ለማስተማሪያም መጠቀም ሊፈልግ ይችላል። በተጨማሪ እነዚህን እንስሳና እፅዋት ለረጅም ጊዜ እንድንጠቀማቸው ከመበስበስ መጠበቅ አለባቸው። ይሄም የሚደረገው ብዙ የተለያዩ ኬሚካሎችን በመጠቀም ነው። ይህ ሂደት preservation ይባላል። ምናልባት እናንተ በባዮሎጂ ክፍላችሁ ውስጥ እንደዚህ አይነት የጠርሙስ እቃ በውስጡ ፈሳሽ ያለው እንስሶች ይዞ አይታችሁ ይሆናል። ይህ ፈሳሽ አብዛኛውን ጊዜ ፎርማሊን ወይንም ክሎሮፎርም ወይም የአልኮል አይነት ሊሆን ይችላል እና ዋናው ስራው እዚህ ውስጥ ያለው የሞተ እንስሳ እንዳይበሰብስ ይረዳል። በዚህ ቪዲዮ ላይ የእንስሳት እና የእፅዋት ናሙናዎች እንዴት እንደሚሰበሰቡና የነሱን አቀማመጥ ዘዴዎች ወይንም ሂደቶችን እናያለን። በመጀመሪያ የእንስሳት ናሙናዎች እንዴት እንደሚሰበሰቡና እንዴት እንደሚቀመጡ እንመልከት። መቀመጥ ስንል ያው ስለ preservation ነው የምናወራው። ስለዚህ በእንግሊዘኛ collecting and preserving animal specimens ይሆናል። የእንስሳት ናሙናዎችን ለመሰብሰብ ብዙ የተለያዩ ዘዴዎች አሉ። መጀመሪያ የምናየው ዘዴ pitfall trap ይባላል። በፒትፎል ትራፕ ሂደት ውስጥ ትንሽዬ ጉድጓድ አፈር ውስጥ ይሰራና እዛች ጉድጓድ ውስጥ በትክክል የምትገባ የፕላስቲክ ኩባያ ይጨመራል። የፕላስቲክ ኩባያው ከመሬቱ ጋር ትይዩ መሆን አለበት። እዚህ ጋር በስዕሉ ላይ ታያላችሁ፣ ይሄ የፕላስቲኩ ኩባያ የተቆፈረው መሬት ውስጥ ገብቷል እና አፈር በዙሪያው ተመልሶ ተደልሎ ከመሬቱ ጋር ትይዩ ነው ያለው። እዚህ ስዕል ላይም እንደምታዩት ይሄ መሬቱ ሲሆን በመሬቱ እኩል ትይዩ ኩባያው የፕላስቲክ ኩባያ እዚህ ጋር ተቆፍሮ ገብቷል። ፒትፎል ትራፕ ነፍሳቶች ወይንም ኢንሴክቶች እና ሌሎች ትናንሽ እንስሶችን ለመያዝ በጣም ጥሩ ወጥመድ ነው። ትራፕ የሚለው ቃል ወጥመድ ማለት ነው። እዚህ ጋር እስቲ ላሳያችሁ። እነዚህ ጉንዳኖች ከላይ የሄዱ ነው። ከዛ በሚሄዱበት ጊዜ ከመሬቱ ጋር ትይዩ ስለሆነ ኩባያው ሳያውቁ ወደ ታች እንደዚህ ይወድቃሉ። እናም ከተወሰነ ጊዜ በኋላ ብዙ ኢንሴክቶች እና ሌሎች ትናንሽ እንስሶች እዚህ ውስጥ ወጥመድ ውስጥ ገብተው ሊጠራቀሙ ይችላሉ። በፒትፎል ትራፕ እርዳታ እንስሳቶችን ከነ ህይወታቸው መያዝ ይቻላል። ለዛም ነው እዚህ ጋር እንደ መጠለያ ቆርቆሮ ነገር የተሰራው። በስዕሉም ላይ ድንጋይ ተደርጎ የሆነ እንደ መጠለያ የሆነች እንጨት ነገር ተደርጓል። ያው ፀሐይ እንዳይገባ ነው፣ ወደ ወጥመድ ውስጥ ፀሐይ ገብቶ እንስሳቶቹን እንዳይገል ነው፣ ጥላ እንዲሰራላቸው ነው የተደረገው። እነዚህ ህይወት ያላቸውን እንስሶች ከተጠራቀሙ በኋላ ይህንን ፒትፎል ትራፕ ያዘጋጀው ሰው መጥቶ አውጥቷቸው አይቷቸው ምን እንደሆኑ መዝግቦ ይለቃቸዋል። ነገር ግን አንዳንድ ሰዎች ወይንም ተማሪዎችም ሊሆኑ ይችላሉ እነዚህን እንስሶች ወደ ላብራቶሪ ወይንም ወደ ትምህርት ቤት መውሰድ ሊፈልጉ ይችላሉ። አለም አንዳንድ
ኢንሴክቶች ወይንም ትናንሽ እንስሶች ወጥተው ሊጠፉ ይችላሉ ወይንም ሊገዳደሉ ይችላሉ እዛ ውስጥ። ስለዚህ እንደ ሁኔታው እነዚህን እንስሶች መግደል ከተፈለገ ደግሞ ጣሪያውም አያስፈልግም። በፒትፎል ትራፕ ውስጥ ወይንም በኩባያ ውስጥ አልኮሆል ወይንም ክሎሮፎርም ወይም ሌላ የአልኮል ኬሚካል ይቀመጣል እና ነፍሳቶቹ በትራፕ ውስጥ በሚገቡበት ጊዜ አልኮል ውስጥ ይገባሉ፣ ቀጥታ ይሞታሉ ማለት ነው። ከዛ ፒትፎልን ያዘጋጀው ሰው መጥቶ ይዟቸው ይሄዳል። የሚቀጥለው የእንስሳት የመሰብሰብ ዘዴ ደግሞ ስዊፕ ኔትስ ይባላል። ኔት ማለት የማጥመጃ መረብ ማለት ነው። እዚህ ፎቶ ላይ ታዩታላችሁ። እና ስዊፕ ኔትስ ብዙ ጊዜ የምንጠቀመው ረጃጅም ሳሮች ላይ የሚኖሩትን ነፍሳትና ሌሎች ትናንሽ እንስሶችን ለመያዝ ነው። እንስሶቹን ለመያዝ ይሄን ኔት በፍጥነት ከሳሩ በላይ በማንቀሳቀስ በውስጡ ኢንሴክቶቹ ሲገቡ እጥፍ በማድረግ እዚህ ጋር ባለው ክፍል ኢንሴክቶቹ ይያዛሉ ወይም እንደ ወጥመድ ያገለግላል። እንስሶቹ አብዛኛውን ጊዜ በህይወት አሉ። እናም አካላቸው ብዙ ሳይጎዳ ለመግደል እንደዚህ አይነት ጠርሙስ ውስጥ ወዲያው ይጨመራሉ። ጠርሙስ ውስጥ የሚገድላቸው የኬሚካል አለው። ከዛ ያንን ሲያሸቱት እዛ ይሞታሉ ማለት ነው። ከዛ በኋላ እነዚህ እንስሶች ይጠናሉ። ለማስተማሪያም መጠቀም ይቻላል። እስካሁን ያየናቸው የእንስሳ መሰብሰቢያ ዘዴ ከአፈር በላይ ያሉትን ነፍሳትን ወይንም ከሳር ላይ ያሉትን ነፍሳትን የመሰብሰብ ወይንም የመጥመድ ዘዴ ሲሆን፣ ይሄ ሶስተኛው ደግሞ ተልግረን ፋናል የሚባለው ዘዴ የምንጠቀመው አፈር ውስጥ ወይንም መሬት ውስጥ የሚገኙትን ትናንሽ እንስሶችና ነፍሳቶችን ለመያዝ ነው። መጀመሪያ መፈተሽ የፈለግነውን የአፈር ናሙና ወደ ላብራቶሪ ይዘን እንመጣለን። ከዛ እዚህ እንደምታዩት ትልቅዬ ፈነል አለ ወይንም ማጥለያ እና በውስጡ ያመጣነው ወይም የሰበሰብነውን የአፈር ናሙናን ጨምሯለን። ስለዚህ ይሄ አፈሩ ነው። በዚህ ስዕል ላይ እንደምታዩት ፈነሉ በጣም ትልቅ ነው። ስለዚህ ብዙ አፈር መክተት ይቻላል። ከፋናሉ በላይ ደግሞ ብርሃን ይኖራል፣ ኃይለኛ ብርሃን ይኖራል። እዚህ ስዕል ላይም ታያላችሁ አምፖሎቹ፣ ትላልቅ አምፖሎቹ በርተዋል። ከፋናሉ ስር ደግሞ እቺ የምታዩት ጥቁሯ መስመር ወንፊት ናት። በእንግሊዝኛ ወንፊት ሜሽ ይባላል። ከወንፊቱ ስር ደግሞ ጠርሙስ አለን። በጠርሙሱ ውስጥ ደግሞ አልኮሆል አለን ወይም ሌላ እንስሳ ትናንሽ እንስሶችን የሚገል ኬሚካል ይኖረናል። ከአምፖሉ የሚመነጨው ከፍተኛ ሙቀት አፈሩን ያቃጠለው ያደረቀው ይሄዳል እና በውስጡ ያሉት ነፍሳት እና ትናንሽ እንስሶች ያን ሙቀት ስለማይፈልጉ ወደ ታች መውረድ ይጀምራሉ። ወደ ታች በሚወርዱበት ጊዜ ወንፊቱ ያጋጥማቸዋል። ወንፊቱ ተለቅ ስለሚል ከነሱ ይገባሉ። አፈሩ አይገባም፣ ግን ነፍሳቶቹ እና ትናንሽ እንስሶቹ ወድቀው እዚህ ጠርሙስ ውስጥ ይገባሉ ማለት ነው። እንደዚህ በውስጡ ያለው ኬሚካል ደግሞ ወዲያው ይገላቸዋል እና ምንም አይነት ጉዳት በሰውነታቸው ላይ አይኖርም። ስለዚህ ለማጥናት ጥሩ ናቸው። የመጨረሻው የእንስሳት መሰብሰቢያ ዘዴ ደግሞ ፑተር ይባላል። ፑተር በቀላሉ ቤት ውስጥ በሚገኝ እቃ መስራት ይቻላል። በጠርሙስ መስራት ይቻላል፣ ወይንም በፕላስቲክ ኮዳም እንደዚህ መስራት ይቻላል። በኮዳው ክዳን ሁለት ቀዳዳ ይሰራል። ከዛ በሁለት ቀዳዳዎች ውስጥ አንድ ረዥም ስትሮ ወይም መሳቢያ ይከተታል። አንደኛው ደግሞ አጭር ስትሮ ይከተታል። አጭሩን ስትሮ ከመክተታችን በፊት ጫፉን በወንፊት ነገር ምናልባት በስቶኪንግ አየር የሚያስገባ ግን ሌላ ነገር የማያስገባ ነገር ሸፍነን ነው የምንከተው። ከዛ እንደዚህ ካዘጋጀ ነው በኋላ እዚህ ጋር ልጁ እንደያዘው አጭሩን ስትሮ አፍ ውስጥ ከቶ ረዥሙን ደግሞ የሚፈልገው ነፍሳት ወይንም ትናንሽ እንስሳ ጋር ያስጠጋና
በአፉ በአየር ሲስብ ሳብ አርጎ ያንን ነፍሳት ወደዚህ ኮዳ ውስጥ ይከቷል። እና የሚገኙት እንስሶች ወይንም ተናን ነፍሳቶች በህይወት ያሉ ሲሆኑ አይቶ አጥንቶ መልቀቅ ይቻላል። የበለጠ ጥናት ማድረግ ከተፈለገ ወይንም ሙዚየም ውስጥ ማስቀመጥ ከተፈለገ በአልኮል መግደል ያስፈልጋል ማለት ነው። አሁን ደግሞ የእፅዋት ናሙናዎች እንዴት እንደሚሰበሰቡና እንዴት እንደሚቀመጡ እንመልከት። እንደምትገምቱት የእፅዋት ናሙና አሰባሰብና አቀማመጥ ሂደት ከእንስሳ ናሙና አሰባሰብና አቀማመጥ ጋር በጣም የተለያየ ነው። በእፅዋት የአሰባሰብና የአቀማመጥ ሂደት ውስጥ አራት ደረጃዎች አሉ። የመጀመሪያው ደረጃ መሰብሰቡ ነው። ስንሰበስበው ያ እፅዋት ሁሉም ቅጠሎቹም አበባውም እና ከነስሩ ማውጣት አለብን። ካፈር ውስጥ ምንም ሳይጎዳ ማውጣት አለብን። ከዛ በጥንቃቄ አፈሩን ማራገፍ ይኖርብናል። ከተራገፈ በኋላ ተክሉን ማጠብ ይኖርብናል። ሁሉም አፈር እንዲነሳ ንጹህ እንዲሆን ተክሉን እናለቀልቅና ያለቀለቅነው ውሃ እንዲደርቅ ፀሐይ ላይ ይሰጣል። ከዛ በላስቲክ ውስጥ አድርጎ ወደ ላብራቶሪ መሄድ ይቻላል። ነገር ግን ጥሩ ውጤት የሚሆነው እዛው በሰበሰብንበት አካባቢ ቶሎ የሚቀጥለውን ደረጃ መቀጠል ነው። ሁለተኛው ደረጃ ፕሬሲንግ ኤንድ ድራይንግ ይባላል። ፕሬስ ማለት መጫን ማለት ነው። ድራይንግ ማድረቅ ነው። እነዚህ ፎቶ ላይ እንደምታዩት እነዚህ ተመራማሪዎች ተክሉን ካነሱበት አካባቢ ነው ፕሬስ እና ድራይ ያደረጉ ያሉት። ቶሎ ፕሬስ የማድረግ ጥቅሙ ያ ተክል ሳይጠወልግና ሳይቀየር ባለበት በምንፈልገው የአካል መዋቅር እንዲቀመጥልን ይረዳናል። እንደምታዩት ይሄ ናሙና በእንግሊዝኛ ስፔሲሚን ነው የሚባለው። በጋዜጣ መሀል እየተደረገ ነው ያለው። ጋዜጣ መጠቀም እንችላለን። ሌላም አብዞርበንት ፔፐር የሚባሉ ውሃ በደንብ መጠው መውሰድ የሚችሉ ወረቀቶችም አሉ። ከእነሱ መሀልም ማስቀመጥ እንችላለን። እዚህ ጋር እንደሚደረደረው ይሄ ስፔሲምን ቆንጆ ተደርጎ መቀመጥ አለበት። አበባው፣ ቅጠሉ እንደምንፈልግ በኋላ ላይ ሲደርቅ ማየት እንደምንፈልገው አድርገን አስተካክለን እዚህ ጋዜጣ ላይ ካደረግን በኋላ እንደ ደብተር ነው ይሄ እቃው ይዘጋበትና ማሰሪያ፣ እንደምታዩት እዚህ ማሰሪያ አለ፣ ይታሰራል። ስለዚህ እንደምታስቡት ውስጡ ይሄ ተክል ወይንም ስፔሲምኑ በጣም እየተጨመቀ ነው ያለው። ጫን ይለዋል። ስለዚህ ጫን በሚለው ጊዜ ውስጡ ያለው ማንኛውም እርጥበትና ፈሳሽ በወረቀቱ እየተመጠጠ ይሄዳል። ስለዚህ ፕሬሲው ማለት መጫን ነው፣ የተጫነው ነው እና እየደረቀም ነው ያለው። እንደ ስፔሲሚኑ አይነት ወይም እንደ ተክሉ ትልቅነት ወይም ትንሽነት የፕሬሲንግ እና የድራይንግ ጊዜው ሊለያይ ይችላል። ትንሽ ከሆነ 2-3 ቀን ውስጥ ሊደርስ ይችላል። ትልቅ የሆነ ተክል ከሆነ ደግሞ እስከ 3 ሳምንት ሊፈጅ ይችላል። ስለዚህ በትክክለኛው ጊዜ ወደ ሶስተኛው ደረጃ እንገባለን። ያም ደረጃ ማውንቲንግ ይባላል። በማውንቲንግ ጊዜ ይህ የደረቀው የተዘጋጀው ስፔሲሚን ወደ ካርድ ወይንም ወደ ሌላ ጠንካራ እቃ ላይ ይያያዝና ለረጅም ጊዜ እዛ ጋር ተቀምጦ መታየት ይችላል። በትክክል የተዘጋጀና የተቀመጠ ስፔሲሚን ለብዙ መቶ ዓመታት መቀመጥ ይችላል። ብዙ እንደዚህ አይነት ስፔሲሚኖች የተቀመጡበት ቦታ ደግሞ ሄርቤሪየም ነው የሚባለው። ይሄ ስፔሲሚን በተለያየ መንገድ ወደ ካርዱ ማያያዝ ይቻላል። ማጣበቂያ ወይ ግሉ መጠቀም ይቻላል። በመርፌና በክር መስፋት ይቻላል። በመጨረሻም ማውንት የተደረገው ስፔሲሚን ሌብል መደረግ አለበት። በሌብሉ ላይ የዚህ ተክል ስም፣ የት እንደተገኘ፣ ቀን የተለያዩ መረጃዎች ይጻፋሉ። ከዛ ይሄ ስፔሲሚን ደረቅ የሆነ
ክፍል ውስጥ ወይንም ቁም ሳጥን ውስጥ መቀመጥ አለበት። እዚህ ከኋላ እንደምታዩት ይሄ ቁም ሳጥን በጣም ብዙ ማውንት የተደረጉ ስፔሲሚኖች ይታያሉ። ሀርባሪየም ነው ማለት ነው። ብዙ ጊዜ ሙዚየሞች ውስጥ እንደዚህ አይነት የተቀመጡ ሀርባሪየሞች ታገኛላችሁ። በማጠቃለል የእንስሳት እና የእፅዋት ናሙናዎች አሰባሰብ ሁኔታ እና የማስቀመጥ ዘዴዎች ይህንን ይመስል ነበር።